ሰላም እንዴት ናችሁ? የዘጠነኛ ክፍል ጂኦግራፊ ዩኒት 3 ፓርት 1 ላይ ነው ያለነው። ዩኒት 3 ናቹራል ሪሶርስ ቤዝ ኦፍ ኢትዮጵያ የሚል ነገር ነው ያለን። በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል እናያለን። ከዛ በፊት ቶፒኮችን ላስተዋውቃችሁ። እንግዲህ እዚህ ላይ ወደ 6 የሚደርሱ ቶፒኮች አሉን። የመጀመሪያው ሚኒንግ ኦፍ ናቹራል ሪሶርስስ፣ then second drainage system of Ethiopia, water resource of Ethiopia, major soil types of Ethiopia, major mineral resources and their distribution in Ethiopia, biotic resources of Ethiopia የሚል ነገር አለን። በዛሬው ዕለት የምናየው እነዚህ ሶስት ነገሮችን ይሆናል። ሚኒንግ ኦፍ ናቹራል ሪሶርስስ፣ ድሬኔጅ ሲስተም ኦፍ ኢትዮጵያ እንዲሁም ዋተር ሪሶርስ ኦፍ ኢትዮጵያ የሚሉ ሶስት ነገሮችን የምናይ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። አብራችሁ ይቆዩ። መልካም ቆይታ። ስለዚህ መጀመሪያ ላይ እንግዲህ ሚኒንግ ኦፍ ናቹራል ሪሶርስስ ወይም የተፈጥሮ ሀብት ትርጓሜ ምን ይመስላል የሚለውን ነገር እናያለን። እዚህ ጋር ኬተርም ነን ሪኒዌብል ሪሶርስ ኤንድ ሪኒዌብል ሪሶርስ የሚባሉ ሁለት ነገሮች አሉን። ሪኒዌብል ሪሶርስ ምንድነው? ነን ሪኒዌብል ሪሶርስ ምንድነው? ከዚህ ቀደም የምታውቁት ነገር ነው። ነገር ግን ወደ ታች ዲፋይን የምናደርገው ይሆናል ማለት ነው። ኦኬ ናቹራል ሪሶርስስ are natural assets occurring in nature that cannot be used for economic production or consumption. እንግዲህ ናቹራል ኤግዚስት የሚያደርጉ ሪሶርሶች ናቸው። ኦኬ ናቹራል ሪሶርስስ are natural assets occurring in nature that can be used for economic production or consumption. በተፈጥሮ የምናገኛቸው ምንም አይነት የሂውማን ኢንቮልቭመንት የሌለበት የሀብት አይነት ነው የተፈጥሮ ሀብት የምንለው። they are classified as renewable and non renewable resource ብለን በስንት እንከፍላቸዋለን? በሁለት እንከፍላቸዋለን። ታዳሽ እና የማይታደስ ብለን ማለት ነው። ፕላንት፣ አኒማል፣ ሶይል፣ ዋተር፣ ጂኦተርማል ኢነርጂ፣ ዊንድ ኢነርጂ፣ ሶላር ራዲዬሽን are categorized under renewable resource ወይም ከታዳሽ ሊያልቅ የማይችል በሚለው ይካተታሉ ማለት ነው። እንደ ፕላንት፣ አኒማል፣ ሶይል፣ ዋተር፣ ጂኦተርማል ኢነርጂ and wind energy እንዲሁም ሶላር ራዲዬሽን ከታዳሽ የተፈጥሮ ሀብት ውስጥ ይመደባሉ ማለት ነው። while mineral, coal, crude oil and natural gas under non-renewable ሪሶርስ ውስጥ ይመደባሉ። እነዚህ ማለት እንግዲህ ሚነራል፣ ኮል፣ ክሩድ ኦይል፣ ናቹራል ጋዝ የምንላቸው አላቂ ናቸው። ኦኬ ሊያልቁ አጠቃቀማችን በትክክል ካላደረግ ወይም በስርዓቱ ካልተጠቀምን ያልቃሉ፣ ሊታደሱ አይችሉም ማለት ነው። ነገር ግን ሶላር ኢነርጂ የምትወስዱ ለምሳሌ ወይም ሶላር ራዲዬሽን ኦልዌይስ ኤግዚስት ማድረግ ይችላል፣ ሁሌም ይታደሳል። ፕላንት ኤንድ አኒማልን ብትወስዱ ሪፕሮዲውስ ስለሚደረጉ ወይም ስለሚዳቀሉ ወይም ስለሚራቡ ታዳሽ ብለን እንመድባለን። ሶይልም የፕላንትና አኒማል ቅሪተ አካል ወይም የሮክ ስብርባሪ ስለሆነ ልክ እንደዛ ዋተርን በተመሳሳይ ሌሎችም እዚህ የተዘረዘሩት ነገሮች ታዳሽ ሊያልቁ የማይችሉ የሪሶርስ አይነቶች ናቸው ማለት ነው። Renewable resources are resources which can be replenished by nature, while non-renewable resources are resources that cannot be regenerated by nature and exist ሊሚትድ አማውንት። እዚህ ላይ እንደሚለን እንግዲህ ሪኒዌብል ሪሶርስ ማለት ሊታደስ የሚችል ወይም ሪፕለኒሽድ ሊደረግ የሚችል የተፈጥሮ ሀብት ሲሆን ነን ሪኒዌብል ከሆነ ግን ኢንሊሚትድ አማውንት ነው ያለው ወይም በተገደበ መጠን። ለምሳሌ የሆነ ቦታ ነዳጅ ዘይት አለ ከተባለ ኢንሊሚትድ አማውንት ነው። ምን ያክል ሜትር ኪዩብ ነዳጅ ዘይት አለ? ይሄን ያክል 1 ሚሊዮን ኦር 2 ሚሊዮን ሜትር ኪዩብ ኦር ሳምቲንግ የሆነ ዋጋ እንትኑ ይታወቃል፣ ቫልዩ ያን ያክል ማግኒቲዩድ ይሰጠዋል። ዜን ያን ከተጠቀምን በኋላ አለቀ ማለት ነው። እዛ አካባቢ ምንም አይነት ነዳጅ ዘይት አናገኝም፣ አንድ ያልቃል። ከዛ በተጨማሪ ሌላ ሚነራል ለምሳሌ ላይክ እንደ ጎልድ መውሰድ እንችላለን፣ ኦር አይረን ሊሆን ይችላል፣ ወይም ሌላ ኮፐር ሊሆን ይችላል። ሌላ ሚነራል ለምሳሌ ሆነ ቦታ ላይ የወርቅ ክምችት አለ ከተባለ ገደብ አለው። ይህን ያክል አማውንት ኦፍ ጎልድ ነው ያለው። ከዛ ከተጠቀምንበት በኋላ ያልቃል ማለት ነው። ነገር ግን ሪኒዌብል ከሆነ ሊያልቅ የማይችል ነው ማለት ነው። ኢትዮጵያ these resources are under the influence of various interconnected factors like human pressure, agricultural expansion, migration, rapid urbanization, resettlement, climate change and environmental pollution. እንግዲህ እዚህ ላይ ያሉ ሪሶርሶች በሙሉ ያ ማለት አይዘር ሪኒዌብል ሪሶርስ ሊሆን ይችላል or non renewable ሪሶርስ ሊሆን ይችላል ኢንፍሉዌንስ የሚደረጉት በተለያየ መንገድ ነው።
ለምሳሌ ሂውማን ወይም ፖፑሌሽን ፕሬሸር ወይም የህዝብ ብዛት የተፈጥሮ ሀብትን ኢንፍሉዌንስ ያደርገዋል። ለምሳሌ ፕላንት እና አኒማል ፕላንት ለምሳሌ ዲፎሬስት ሊደረግ ይችላል ከፍተኛ የሆነ የህዝብ ብዛት ካለ። አፈር ኢሮድ ሊደረግ ይችላል ከፍተኛ የሆነ የህዝብ ብዛት ካለ ማለት ነው። አግሪካልቸራል ኤክስፓንሽን ለምሳሌ የደን ሽፋን ይቀንሳል፣ አፈር ኢሮድ እንዲደረግ ሊያደርግ ይችላል። ስለዚህ ተፈጥሮ ሀብቶች ላይ ኢንፍሉዌንስ አለው ወይም ተጽዕኖ አለው። እንደ ማይግሬሽን፣ ራፒድ አርባናይዜሽን፣ ሪሳትልመንት፣ ክላይሜት ቼንጅ እና ኢንቫይሮንመንታል ፖሉሽን ወይም የአካባቢ ብክለት ማለት ነው። ባጭሩ ናቹራል ሪሶርሶች ላይ ከፍተኛ የሆነ ኢንፍሉዌንስ አለው ማለት ነው። The huge population of Ethiopia had been putting a great burden on the sustainability of almost all types of natural resources. እንግዲህ ከፍተኛ የሆነ የህዝብ ብዛት ነው ያለን እኛ ሀገራችን ኢትዮጵያ ላይ ማለት ነው። ስለዚህ ሰስተናቢሊቲ ማለት ዘላቂ አጠቃቀም ወይም ለዘላቂ ጥቅም በትክክል መጠቀም መቻል ማለት ነው። ሰስተናቢሊቲ ስንል ሰስተናብል ዩዝ ኦፍ ወይም ሰስተናብል ዩቲላይዜሽን ኦፍ ናቹራል ሪሶርሰስ ስንል በዘላቂነት እንዴት የተፈጥሮ ሀብትን በትክክል መጠቀም እንችላለን ከሚለው ጋር የተገናኘ ነው። ሶ እሱን ለመጠቀም ከፍተኛ የሆነ የህዝብ ብዛት መኖሩ ተጽዕኗል። There is therefore a serious degradation of land, water, forest, rangeland, and wildlife resources that appear to feed off each other ይላል። እንግዲህ ከፍተኛ የሆነ የህዝብ ብዛት መኖሩ ላንድ ዲግራድ ይደረጋል። ዳት ሚንስ ምን ማለት ነው? አፈር ኢሮድ ይደረጋል ማለት ነው ወይም ይሸረሸራል። ዋተር ፖሊዩት ሊደረግ ይችላል። ፎሬስት ዲፎሬስት ሊደረግ ይችላል። ዋይልድ ላይፍ ማይግሬት እንዲያደርጉ ወይም እንዲሰደዱ ወይም ለህገ ወጥ አደን ሊጋለጡ ይችላሉ። ስለዚህ በዚህ መንገድ ሪሶርሱ ኢንፍሉዌንስ ይደረጋል ወይም አፌክት ይደረጋል ይለናል። ኔክስት ቶፒክ ድሬኔጅ ሲስተም ኦፍ ኢትዮጵያ። ድሬኔጅ ሲስተም ማለት ነው። መጀመሪያ ድሬኔጅ ሲስተም refers to the flow of direction and destination of the river። ፍሳሽ ማለት ነው ወይም መፍሰስ። ድሬኔጅ ሲስተም refers to the flow direction and destination of river። የወንዞች የመፍሰሻ አቅጣጫና መዳረሻቸውን የሚያጠና ነው ድሬኔጅ ሲስተም ስንል። እንበልና የአባይ ወንዝ መነሻው ግሽ አባይ ከሆነ መዳረሻው የት ነው? ሜዲትራኒያን ባህር። ስለዚህ ዳይሬክሽኑ ወዴት ነው? ከኢትዮጵያ ተነስቶ በሱዳን ብሎ ግብጽን አቋርጦ ሜዲትራኒያን ባህር ይሄዳል ካልን ዳይሬክሽኑ እያወራን ነው ማለት ነው። The drainage pattern and system of Ethiopia are the result of various structural events that took place in the Cenozoic era. Drainage pattern and system of Ethiopia are results of various structural አሁን የድሬኔጅ ሲስተም ያ ማለት ለምሳሌ ድሬኔጅ ሲስተም ስንል ዳይሬክሽኑ እና ዴስቲኔሽኑ መቼ ነው ይሄ ነገር የተሰራው ወይም የኢቨንት ፎርም የተደረገው ካል ዱሪንግ ዘ ሴኖዛይክ ኢራ ነው ማለት ነው። በሴኖዛይክ ኢራ እንግዲህ ኢራዎች አይተናል። እነ ፕሪካምብሪያን ኢራ፣ ፓላዞይክ ኢራ፣ ሜሶዞይክ፣ ሴኖዛይክ እያልን አይተናል። ስለዚህ የድሬኔጅ ሲስተም ላንድ ስትራክቸር ፎርም የተደረገው ዱሪንግ the Cenozoic era ነው ይለናል ማለት ነው እዚህ ጋር። The drainage system of Ethiopia are basically classified into three major groups. Okay? three major groups ሶስት ዋና ግሩፖች አሉት ማለት ነው ኢትዮጵያ ውስጥ ያለ ድሬኔጅ ሲስተም ወይም ፍሳሽ። that means the flow direction and destination of the river ማለት ነው። ሶስት ነገሮች ናቸው። አንደኛ ዌስተርን ሲ ድሬኔጅ ሲስተም or simply western ስንል the Mediterranean Sea drainage system. To the southern, that is Indian drainage system. 3 the island Rift Valley drainage system. አሁን ወደ ዌስተርን ዳይሬክሽን የሚሄድ ከሆነ ወደ ሜዲትራኒያን ነው የሚፈሰው። ወደ ሳውዝ ኢስተርን ወይም ወደ ደቡብ ምስራቅ የሚጓዝ ከሆነ ወደ ኢንዲያን ኦሽን ነው የሚፈሰው። ወይም ደግሞ አይላንድስ ኦፍ ሪፍት ቫሊ ድሬኔጅ ሲስተም። በሪፍት ቫሊ ወይም በስምጥ ሸለቆ ስፔሻሊ በኢስት አፍሪካ ሪፍት ቫሊ በርካታ አይላንዶች አሉ ወይም ሌክ እንበለው። ስለዚህ ወደዛ እየሄደ የሚሰበሰብ ወይም የሚፈስም ነገር አለ ማለት ነው። ስለዚህ ሶስቶችን በዚህ ወይ መረዳት ያስፈልጋል ማለት ነው።
ኦኬ ስለዚህ ዘ ሜዲትራኒያን ሲ ድሬኔጅ ሲስተም፣ ዘ ሪፍት ቫሊ ድሬኔጅ ሲስተም እና ዘ ኢንዲያን ኦሽን ድሬኔጅ ሲስተም ብለን በሶስት እንከፍላለን ማለት ነው። እዚህ ጋር ተመልከቱ አንድ ቁጥር አሁን እዚህ አካባቢ ላይ ለሶስት ነው የተከፈለው። ባይዘወይ ይሄ መስመር አለ እንደምታዩት ከዚህ መስመር ወደዚህ ያለው አንድ ቁጥር ላይ 2 3 4 ላይ ያሉት በሙሉ ፍሳሻቸው ወዴት ነው ካል ወደ ሜዲትራኒያን ሲ ነው የሚሄዱት። በየት በኩል ብለው ነው? በዚህ አቋርጠው በሱዳን ብለው ወደ ኢጅፕት ብለው ሜዲትራኒያን ይሄዳሉ። መካከል ላይ ያለው ደግሞ ይሄ መስመር እንደምታዩት የስምጥ ሸለቆ ወይም የሪፍት ቫሊ መስመር ነው። ስለዚህ ሪፍት ቫሊ ድሬኔጅ ሲስተም ይባላል። የ5 ቁጥር ማለት ነው። ስፔሻሊ 5 ቁጥር 6 እና 7 ደግሞ የማን ነው? የኢንዲያን ኦሽን ድሬኔጅ ሲስተም። ከዛ ወዴት ነው የሚፈሰው? ወደዚህ ሄድና ሶማሌን አቋርጦ ኢንዲያን ኦሽን ወይም ህንድ ውቅያኖስ አለ፣ በህንድ ውቅያኖስ ላይ ይፈሳል ማለት ነው። ሶ እነዚህ ወንዞች እንግዲህ አንድ ቁጥር ማን ነው? ተከዜ ነው። ወዴት ነው የሚፈሰው? ወደ ሜዲትራኒያን። 2 ቁጥር ማን ነው? አባይ ነው። ወዴት ነው የሚፈሰው? ወደ ሜዲትራኒያን። 3 ቁጥር ማን ነው? ባራኮቦ ወደ ሜዲትራኒያን ይጓዛል። ይሄም 4 ቁጥር ኦሞ ጊቤም ወዴት ይፈሳል? ወደ ሜዲትራኒያን ማለት ነው። አሁን እዚህ ላይ እንደምታዩት ጭረት የመሰለ ነገር አለ። ትሪቢዩታሪ ናቸው እነዚህ ገባሮች። ልክ ከዚህ እየመጡ እየተጠራቀመ ወደዚህ፣ ይሄም እንደዚህ ከዛ በየቦታው እየገበረ ውሃው ወይም ወንዙ እየጨመረ ይመጣል። ልክ እንደዚህ እያለ ነው የሚጓዘው ማለት ነው። ኦኬ ልክ እንደዚህ ብሎ በዚህ ይወጣል። ዴን አምስተኛ ደግሞ የሪፍት ቫሊው ደግሞ አዋሽ ነው። የአዋሽን ወንዝ ከሪፍት ቫሊ ድሬኔጅ ሲስተም ውስጥ እንመድበዋለን። 6 እና 7 ደግሞ ዋቢ ሸበሌ እና ገናሌ የሚባሉ ወንዞች ከማን ውስጥ ይመደባሉ? ከሜዲትራኒያን ድሬኔጅ ሲስተም። ስለዚህ which one of the following river categorized under Indian Ocean ድሬኔጅ ሲስተም ልንባል እንችላለን። ኦር ሜዲትራኒያን ሲ ድሬኔጅ ሲስተም ወይም ሪፍት ቫሊ ተብለን እንጠይቅ እንችላለን። ሶ ይችን ነገር መያዝ አስፈላጊ ነው። ኦኬ የመጀመሪያው እንግዲህ ዋን ባይ ዋን ስናይ the western or Mediterranean Sea drainage system. The western drainage system is the largest of the three systems, both in terms of catchment area and volume of water. It contributes 60% of the country total annual water discharge. አሁን ዌስተርን ድሬኔጅ ማለት የሜዲትራኒያን ሲ ድሬኔጅ ሲስተም ነው። 60% የሚደርሰው ያክል ውሃ ከሀገሪቱ የሚፈሰው ወደዚህ ዳይሬክሽን ነው ማለት ነው። It's made up of the major rivers that tribute, namely ሪቨር ተከዜ፣ ሪቨር አባይ፣ ሪቨር ባራኮቦ አይታችኋል። በዋናነት እነዚህ የተከዜ ወንዝ፣ የአባይ ወንዝ እና የማን የባሮ አኮቦ ወንዝ እነዚህ ወደ ዌስተርን ድሬኔጅ ሲስተም ውስጥ የሚቀላቀሉ ናቸው። ተከዜ this river drain the massive of western ላስታ ኖርዘርን ጎንደር፣ ሰሜን ኤንድ ሳውዝ ዌስተርን ሴንትራል ትግራይ ይላል። ስለዚህ ወንዝ ከዚህ ቀደም በሌላ ፓርት አይተናል እዚሁ ግሬድ ሌቭል ላይ ማለት ነው። ሪቨር አባይም ቤት በኩል ብሎ እንደሚፈስ ማን እንደሚያዋስን እዚህ ላይ ሞት ተጠቅሷል። ከዚህ ቀደም አይተናል። this one has its origin in the Gojam Plateau. A large number of streams join the river from the plateau of the western Showa, southwestern Wollo, northern Wallagga, and northern Ilbabur. It has a semicircular course from Lake Tana, separated southwestern Gondar from Gojam and separating Gojam from Showa ይላል። የተለያዩ ቦታዎችንም ሰፓሬት ለማድረግ ላይክ እንደ ቦርደር ወይም እንደ ድንበር ሆኖ የሚያገለግል ወንዝ ነው። ፋይናሊ ግን ይህ ወንዝ ከኢትዮጵያ ተነስቶ በሱዳን አቋርጦ ኢጅፕት ላይ ከደረሰ በኋላ የት ነው ዲስቻርጅ የሚሆነው ወይም የሚፈሰው? ሜዲትራኒያን ሲ ነው ማለት ነው። ባራኮቦን ደግሞ ስናይ ባራኮቦ this water course drain the wettest highlands of the southwest and across the border to join the Nile. መጨረሻ ላይ የወንዝ ወዴት ነው የሚቀላቀለው? ወደ ናይል ነው የሚቀላቀለው። ናይል ደግሞ መጨረሻ የት ነው ብለናል? ሜዲትራኒያን ነው ብለናል ማለት ነው። These rivers join the Nile in Sudan and finally end up in Mediterranean Sea. እንግዲህ እነዚህ ወንዞች የት ይገናኛሉ? ናይል ላይ። ናይል ላይ ከተገናኙ በኋላ የት ላይ ይጨርሳሉ? ሜዲትራኒያን ባህር ላይ ይጨርሳሉ ማለት ነው። ሁለተኛ the south eastern or Indian Ocean drainage system.
ሳውዝ ዌስተርን ምንላቸው ደግሞ አጠር ለማድረግ ያክል እነማን ናቸው? ገናሌና ዋቢ ሸበሌ የሚባሉ ሁለት ወንዞች ናቸው። በአጠቃላይ እዚህ ላይ እንደምታዩት ኢት ኮንትሪቢዩት አባውት 32% ኦፍ ዘ ካንትሪ ቶታል አኑዋል ዋተር ፍሎ 32 የሚደርሰው እንግዲህ ከላይ 66 ወደ ሜዲትራኒያን ነው፣ 32 ደግሞ ወደ ኢንዲያን ይጓዛል ማለት ነው። ዘ ዋቢ ሸበሌ ዘ ሎንገስት ሪቨር ኢን ዘ ካንትሪ ዳዝ ኖት ሪች ዘ ኢንዲያን ኦሽን ኢት ኢንድስ አት ዘ ባንዲር ካስት ኦፍ ሶማሌ። The Ganale, on the other hand, reaches the Indian Ocean. It joins the Dawa River at the Ethio-Somali border, where it acquires the name Juba. ተመልከቱ አሁን ዋቢ ሸበሌ የሚባለው ወንዝ ኢንዲያን ኦሽን ላይ አይደርስም። It ends at the ባናዲር ካስት ኦፍ ሶማሊያ ላይ ነው ኢንድ የሚያደርገው። አንዳንድ ወንዞች ባይዘወይ ፈሰው የሆነ ቦታ ላይ ሲንክ ያደርጋሉ ወይም የሆነ ቦታ ላይ ይመጠጣሉ ማለት ነው። አዋሽ ሪቨርን መውሰድ እንችላለን። የሆነ ቦታ ላይ ከደረሰ በኋላ ሲንክ ያደርጋል፣ በአሸዋ ውስጥ ይገባል ማለት ነው በበረሃ ስለሚሄድ። ገናሌን ስናይ ደግሞ የሆነ ሌላ ወንዝ ጋር ይገናኝና ነው ኢንዲያን ኦሽን ላይ የሚደርሰው ማለት ጆይንስ ዘ ዳዋ ሪቨርን ጆይን ያደርጋል። ኦኬ ጆይን ያደርግና የት ነው ጆይን የሚያደርገው? ኢትዮ ሶማሊያ ቦርደር ወይም ድንበር አካባቢ ነው። ዴን ፋይናሊ ስሙ ማን ይባላል? ጁባ የሚባል ስም ይሰጠዋል ማለት ነው። ሶስተኛው ዘ ኢንላንድ ኦር ሪፍት ቫሊ ድሬኔጅ ሲስተም። ዚስ ሲስተም ኢዝ smallest of the three systems in terms of catchment area, discharge of water and volume of water ከሶስቱም የተለየ ነው ወይም ዝቅተኛ ነው። እንግዲህ አንደኛው 66 አንደኛው 32 እና 32 98 ሆነ። ሰው 2% ነው የሚይዘው ማለት ነው ኢንላንድ ወይም ሪፍት ቫሊ ድሬኔጅ ሲስተም። ኦኬ ሶ there are a number of lakes and smaller stream like the Blate and Gadabo, which flow into Lake Abaya, the Sagan, which flows into Chawbahar, and Magi and Qatar, which flow into Lake Zawai. The major river in this drainage system are Dawash and the Omo Gibi ይላል። ሜጀሮች አዋሽ እና ማን ናቸው? the Omo river። አሁን የሪፍት ቫሊ ድሬኔጅ ሲስተም በሪፍት ቫሊ ውስጥ ያሉ ሀይቆች አሉ። ወንዞቹ እንግዲህ ወዴት ነው የሚፈሱት ማለት ነው? ወደ እነዚህ ሀይቆች ውስጥ ነው የሚፈሱት፣ ሌላ መሄጃ የላቸውም ማለት ነው። The Awash River Basin is most utilized in the Rift Valley። በሪፍት ቫሊ በዋናነት ጥቅም ላይ የሚውለው የዋሽ ሪቨር ነው። The basin covers a total area of 110,000 km square 110,000 km square ያክል ይፈጃል። It rises from the Shawan Plateau near Ginchi Town, a town at about 100 km west of አዲስ አበባ። እንግዲህ ጊንጪ ታውን የሚባለው ከአዲስ አበባ 100 ኪሎ ሜትር ርቀት ላይ ያለ ሰው ከዛ አካባቢ ይነሳል አዋሽ። and flows along the Rift Valley. It terminates in the salty lake of Abe on the border of Djibouti. The middle and the lower coast are parts of the Great Rift Valley system, or the upper coast is not a part of the system. The lower Awash River basin comprises a deltaic alluvial plain of the Tendoho, Asaita and ዲቲ ባህሪ ኤሪያ። እዚህ ጋር እንግዲህ ጠቅለል ስናደርገው ምንድን ነው የሪፍት ቫሊ ድሬኔጅ ሲስተም ላይ በርካታ ሀይቆች አሉ፣ ወደ እነዚህ ሀይቆች ይፈሳሉ። እንደ አጠቃላይ ደግሞ ዋና ዋና የሚባሉት አዋሽና ኦሞ ጊቢ ናቸው። አዋሽን ስንወስድ 110,000 ኪሎ ሜትር ስኩዌር ኤሪያን ይሸፍናል። በዋናነት እንግዲህ በሸዋ ፕላቶ በኩል ብሎ ነው የሚያልፈው ነው የሚለን። ዜን ወደ ጅቡቲ ድንበር አካባቢ ኦኬ ሌክ ኦፍ አቤ የሚባል አለ እዚህ ጋር። ሌክ ኦፍ አቤ ወደዛ ውስጥ ነው የሚገባው with a border, I mean in the border with ጅቡቲ ወይም ጅቡቲ ድንበር አካባቢ ላይ ነው የሚያርፈው ነው የሚለን ማለት ነው። እንግዲህ በዋናነት የኢንላንድ ወይም የሪፍት ቫሊው በተለያዩ ሀይቆች
ነው የሚዋጣው ማለት ነው። እና 2% ያክል ወይም ትንሽዬ የሆነ ድሬኔጅ ነው ያለው። ሌሎቹ ግን አንደኛው 32 አንደኛው 66 በተለይ ወደ ሜዲትራኒያን ባህር የሚሄደው 66 ነው። ወደ ኢንዲያን ኦሽን የሚሄደው ደግሞ ስንት ነው ብለን 32 ብለናል። ቀሪው ስንት ሆነ? 2%። 2% ደግሞ በማን የሚገባ ማለት ነው? በሪፍት ቫሊ ድሬኔጅ ሲስተም ውስጥ የሚጠቃለል ነው ማለት ነው። ኦኬ ቀጥሎ የምናገኘው ዋተር ሪሶርስ ኦፍ ኢትዮጵያ ነው ወይም የኢትዮጵያ የውሃ ሀብት water resource of Ethiopia. As you know, Ethiopia has been known as the water tower of the northeastern Africa. እንግዲህ የውሃ ምንጭ ነች ኢትዮጵያ ማለት ነው። በጣም በርካታ ውሃ ሀብት አላት። For the last 50 to 60 years, Ethiopia is the second richest African country in terms of the water resource potential, following the Democratic Republic of Congo. ከኮንጎ ቀጥላ በሁለተኛ ደረጃ ላይ የምትገኝ ሀገር ነች ኢትዮጵያ። በምን? በውሃ ሀብት። Generally, Ethiopia has adequate average annual rainfall in most area. As a result, it has several major rivers, lakes, significant groundwater potential. እንግዲህ ከሌሎች ሀገሮች አንጻር ሲታይ ከፍተኛ የሆነ ዝናብ መጠን ያለባት፣ በርካታ የውሃ ሀብት ያላት፣ ወንዞች፣ ሐይቆች እንዲሁም ግራውንድ ዋተር ወይም የከርሰ ምድር ውሃ በከፍተኛ ክምችት የሚገኝባት ሀገር ናት ማለት ነው። ስለዚህ ምን ማለት እንችላለን? ሀገራችን ኢትዮጵያ በተፈጥሮ ሀብት የበለጸገች ነች። አሁን በምንዋራበት ርዕስ ደግሞ በውሃ የበለጸገች ሀገር ነች ማለት ነው። Major rivers of Ethiopia and their characteristics. Ethiopia is among the few countries that have many rivers. Ethiopia has enormous potential water resource. እንግዲህ ሀገራችን ኢትዮጵያ በርካታ ወንዞች ካሏቸው ጥቂት ሀገሮች መካከል አንዷ ነች። በርካታ የውሃ ሀብቶች የውሃ አቅም ያላት ሀገር ነች። As well as being numerous, Ethiopia's rivers are energetic. They flow from the highlands of the interior to the peripheral lowland and then to seas and lake bouncingly. አሁን እዚህ ጋር ምንድን ነው የሚለን? ኢትዮጵያ አንድ ቀለታ ባለፉት ክፍሎች ስናይ ማለት ነው በዚህ ግሬድ ሌቭል 1000 ሜትርን ማለት አልቲቲዩድን 1000 ሜትር አልቲቲዩድን ልክ እንደ ባውንደሪ ብንወስደው ያ ማለት ከ1000 ሜትር በታች የሆነው ሎውላንድ ከ1000 ሜትር በላይ ያለው ሃይላንድ ብንለው የኢትዮጵያ አብዛኛው ክፍሏ ከሃይላንድ ውስጥ ይመደባል ብለናል። ሶ በርካታ ከፍተኛ ቦታዎች አሏት። እነዚህ ከፍተኛ ቦታዎች ደግሞ እነዚህ ማሲቭ ወይም ፕላቶ ምንላቸው ለተለያዩ ወንዞች ኮንትሪቢዩት ወይም ምንድነው የሚባለው ትሪቢዩተሪ የሚባሉት ወይም ገባር የሚባሉ ወንዞች የሚገኙባቸው ፕላቶች ናቸው ማለት ነው። ስለዚህ ባጭሩ ጠቅለል ስናደርገው ከፍተኛ የሆነ የውሃ ክምችት ያለባት ሀገር ናት። These conditions have made Ethiopia known as the water tower of ኖርዝ ኢስተርን አፍሪካ የሰሜን ምስራቅ አፍሪካ የውሃ ምንጭ ማለት እንችላለን ኢትዮጵያ። and it is the waterist between the Mediterranean Sea and the Indian Ocean drainage system. በዋናነት በሜዲትራኒያን ባህርና በኢንዲያን ኦሽን ድሬኔጅ ሲስተም መካከል ከፍተኛ የውሃ ክምችት ያለባት ሀገር ኢትዮጵያ ነች ማለት ነው። እዚህ ጋር እንግዲህ ዋና ዋና ወንዞች የሚባሉት በቴብል ተቀምጠውልናል። እንደ ዋቢ ሸበሌ፣ አባይ፣ ገናሌ፣ አዋሽ፣ ተከዜ፣ ጊቢ ወይም ኦሞ እና ባሮ ተቀምጠዋል እዚህ ጋር። ዴን ካችመንት ኤሪያ ወይም የሚሸፍኑት ኤሪያ ማለት ነው ኪሎ ሜትር ስኩዌር። ለምሳሌ ጊቢ ሸበሌ ዋቢ ሸበሌ 205407 ኪሎ ሜትር ስኩዌር ይሸፍናል። ሌንግዝ ኢን ኪሎ ሜትር ኢንሳይድ አውትሳይድ ቶታል 1340 660 2000 ቶታሉ። ቴን ሜጀር ትሪቢዩተሪ የሚባሉት ደግሞ የዚህ ወንዝ ገባሪ እነማን ናቸው? ለምሳሌ እነራሚስ፣ ኤረር፣ ዳካታ፣ ፋፈን፣ የረር፣ ገናሌ፣ ገልቲ፣ ሞጆ እነዚህ ትናንሽ ወንዞች ናቸው። ሰፈር ውስጥ ያሉ ወንዞች ናቸው። ለምን? ለዚህ የሚገብሩ ማለት ነው። አባይን ስናይ ደግሞ 198508 ኪሎ ሜትር ስኩዌር ነው ካችመንት ኤሪያው። ኢንሳይድ ሌንግዙ ስንት ነው? 800፣ አውትሳይድ 560፣ ዜን ቶታሉ 1360 ይሆናል። ገባሮች እነማን ናቸው? ዳበስ፣ ዲበሳ፣ ፊንጫ፣
ጉደር፣ ሙገር፣ ጀማ፣ በሻሎ፣ ሽንታ፣ ዲንደር የሚባሉ የወንዝ አይነቶች አሉ ማለት ነው ገባሮች። ገናሌም በተመሳሳይ እንግዲህ ካችመንት ኤሪያ ያለ ኢንሳይድ ሌንግዝ፣ አውትሳይድ ሌንግዝ፣ ቶታል ሌንግዝ ልክ ሌሎቹ ላይ እንዳለ በዚህ ወይ ተቀምጧል። ገባሮችም ተቀምጧል እዚህ ላይ እነዚህን ማየት ትችላላችሁ ማለት ነው። ግን ሜጀር የሚባሉት እነማን ናቸው? እነ ዋቢ ሸበሌ፣ አባይ፣ ገናሌ፣ አዋሽ፣ ተከዜ እና ጊቤ፣ ባሮ በቅደም ተከተል ነው የተቀመጡት። ያ ማለት በካችመንት ኤሪያቸው ማለት ነው። በካችመንት የመጀመሪያው ዋቢ ሸበሌ ነው፣ መጨረሻ ላይ የምናገኘው ባሮ ነው ማለት ነው። ሌላኛው ካራክተሪስቲክስ ኦፍ ኢትዮጵያን ሪቨር፣ የኢትዮጵያ ወንዞች ባህሪ ምን ይመስላል ካራክተራቸው? The most important characteristics of Ethiopian river include 1. Seasonal fluctuation in water volume እንግዲህ በየወቅቱ ፍላክቹዌት ያደርጋል የውሃ መጠናቸው ማለት አባይ ለምሳሌ በክረምት በጣም ይሞላል፣ በበጋ ላይ ይቀንሳል። ቀጣይ steep profile they arises from a very high place and flow to the country's border across lowland ስቲፕነስ አለ። ያ ማለት ግድለት ወይም ስሎፕ ማለት ነው። ከከፍተኛ ቦታ ወደ ዝቅተኛ ቦታ ነው የሚሄደው እንጂ ልክ የሆነ ሜዳማ በሆነ ወይ አይደለም የሚጓዘው። በጣም ከፍተኛ ቦታ የተለያዩ ፏፏቴዎችን እየፈጠረ ነው የሚያልፈው ማለት ነው። ሌላው ራፒድ ኤንድ ዋተርፋል አሎንግ ዜር ኮርስስ ራፒድ ማለት ከከፍተኛ ቦታ ወደ ዝቅተኛ ቦታ ስለሆነ ልዩነት ስላለው ወይም የቦታ ልዩነት ስላለ ወይም የላቲቲዩድ ልዩነት ስላለ ፈጣን ነው ወንዙ። ከዛ በተጨማሪ የላቲቲዩድ ዲፈረንስ መኖሩ ደግሞ ከከፍተኛ ወደ ዝቅተኛ ቦታ መፍሰሱ ዋተርፋል ወይም ፏፏቴ እንዲፈጠር ያደርጋል። ሌላው ራኒንግ ስሩ ስቲፕ ሳይድድ ሪቨር ቫሊ ኤንድ ጎርጅ የሚፈሰውን ቤት ነው በስቲፕ ሳይድድ ወይም በተቦረቦረው በቫሊ እና ጎርጅ ወይም በሸለቆ ውስጥ ነው ብዙ ጊዜ የሚያልፈው። ኦኬ የመጨረሻው ምንድነው? ሰርቫስ ኤ ባውንደሪ ቦዝ ኢንተርናሽናል ኤንድ ዶሜስቲክ ብዙ ጊዜ ወንዞች ለድንበርነት ያገለግላሉ። ኢንተርናሽናል ዓለም አቀፋዊ ወይም ዶሜስቲክ አገር ውስጥም እንደ ድንበር ሆነውም ያገለግላሉ ማለት ነው። ኔክስት እዚህ ጋር ፎከስ የሚል ነገር አለ። Some of Ethiopian river are given a new name after they cross the country border. አንዳንድ ወንዞች እንግዲህ ልክ የኢትዮጵያን ክልል ካለፉ በኋላ ሌላ ስያሜ ይሰጣቸዋል። ለምሳሌ ሪቨር አባይ ቢካም ብሉ ናይል። ኦኬ አሁን የአባይ ወንዝ ልክ ከኢትዮጵያ ከወጣ በኋላ ብሉ ናይል የሚባል ስያሜ ይሰጠዋል። የት ላይ ይሰጠዋል? ሱዳን ላይ እንደደረሰ ማለት ነው። ሪቨር ተከዜስ የተከዜ ወንዝ ቢካም ሪቨር አትባራ የት ላይ አሁንም ሱዳን ላይ ማለት ነው። ሪቨር ገናሌ ደግሞ ማን ይባላል? ሪቨር ጁባ ኢን ሶማሊያ ጁባ ተብሎ ስያሜ ይሰጠዋል። ሪቨር ባሮ ደግሞ ማን የሚባል ስም ይሰጠዋል? ሶባት የሚባል ይሰጠዋል ማለት ነው። እንግዲህ ከዚህ የምንረዳው ምንድነው? ኢትዮጵያ ስፔሻሊ በምስራቅ አፍሪካ ከፍተኛ ቦታ ስለሆነች ኢን ኦል ዳይሬክሽን ውሃ ሙቭ ያደርጋል። አንደኛው ወደ ሜዲትራኒያን ዳይሬክሽን፣ አንደኛው ደግሞ ወደ ኢንዲያን ኦሽን ዳይሬክሽን ሙቭ ያደርጋል። ከዛ በተጨማሪ ውስጥ ላይ ያሉ ወንዞች ከሀገር ሲወጡ ሌላ ስያሜ ይሰጣቸዋል ማለት ነው። ኔክስት እንግዲህ ሪቨር አይተናል። አሁን ደግሞ ሌክ ኦፍ ኢትዮጵያ ሀይቅ ደግሞ እናያለን። በአፍሪካን ስታንዳርድ ኢትዮጵያ ኢዝ a country rich in lake. They are found dispersed on the plateau and clustered in the rift valley. በጣም በርካታ ሌኮች ወይም ሀይቆች አሉ። በዋናነት ግን ሪፍት ቫሊ ሌክ የሚባሉት በርካታ ናቸው፣ ወይም በስምጥ ሸለቆ ውስጥ የሚገኙ ሀይቆች እጅግ በጣም በርካታ ናቸው። Most of the lake are the result of the structures that occurred during the quaternary period. ኳተርናሪ ፔሪድን አስታውሱ። ስለ ምን ስናወራ ነው? ስለ ሴኖዛይክ፣ ስለ ሜዞዛይክ ወይም ስለ ኢራ ስናወራ የነበረ ነው። ተርሺያሪ እና ኳተርናሪ ፔሪድ የሚባላል። ስለዚህ በኳተርናሪ ፔሪድ ጊዜ ነው እነዚህ ሌኮች ብዙ ጊዜ ፎርም የተደረጉት ማለት ነው። they are not outcomes of the climate. ባጭሩ ምን እያለ ነው? የክላይሜት ውጤት አይደሉም፣ ራዘር በጂኦሎጂካል ላንድ ፎርም የተመሰረቱ ናቸው እንጂ። this fact is proved by the location of
thus lakes in the drier parts of the country. The natural lake found in Ethiopia can be classified into highland and rift valley lake. ስለዚህ ሌኮች ኢትዮጵያ ውስጥ ያሉ ሌኮች በሁለት ይከፈላሉ። አንደኛው ሌክ ማን ነው? ሃይላንድ ሌክ። ሁለተኛው ደግሞ ማን ይባላል? ሪፍት ቫሊ ሌክ ተብሎ በሁለት ይከፈላል። ሃይላንድ ሌክ ወይም የከፍተኛ ቦታ ሐይቅ የምንለው these lakes are situated on the plateau either as a crater or water-rich lake. ክሬተር ማለት ምንድነው? ጎመራ ቆሬ የሚባል የሆነ ምን ልበላችሁ፣ ጎመራ ይፈነዳል። ከፈነዳ በኋላ በፈነዳበት ቀዳዳ ላይ የሆነ ገበቴ ቅርጽ ያለው ነገር ይፈጠራል። እዛ ላይ ውሃ ያቆራል። ስለዚህ ምን ይባላል? ያ ክሬተር ሌክ ይባላል። ክሬተር ሌክ ወይም በእሳተ ገሞራ አማካኝነት የተፈጠረ ሐይቅ ማለት ነው። አለዛ ደግሞ ዋተርሽድ ሌክ ማለት ከገሞራ ውጭ ሆነ ኖርማሊ የተፈጠረ ሐይቅ ማለት ነው። These types of lake resulted from the different type of structural formation. A crater lake is formed after the explosion of volcanic break, a mountain open, leaving a deep mouth. አሁን ላይ ያልኳችሁ ነው። ያ ማለት ገሞራ አለ፣ እሳተ ገሞራ ይፈጠራል። ከዛ ማውዝ ይኖረዋል። እዛ ማውዙ ላይ ውሃ ያቆራል። ያቆረው ነው ክሬተር የሚባለው ወይም ክሬተር ሌክ የምንለው ማለት ነው። እዚህ ጋር the mouth is filled with water from either a small stream or subterranean sources, and the highland crater lake in Ethiopia are a hike near Desse, Hashenge near Khartoum, ኮረም ማለት ነው። ካርቱም አለ። ኮረም አካባቢ ሀሸንጌ የሚባል ሐይቅ አለ። ደሴ አካባቢ ደግሞ ሐይቅ የሚባል ራሱ አለ። እነዚህ ሁለቱ ሐይቆች ክሬተር ሌክ ናቸው። ሃይላንድ ክሬተር ሌክ ተብለው ይጠራሉ ማለት ነው። there are also crater lakes in different parts of Ethiopia. They include many small but deeper lakes in and around ቢሾፍቱ አካባቢም ሌሎች ክሬተር ሌኮች አሉ ማለት ነው። ቢሾፍቱ፣ ኩሪፍቱ፣ ባቦጋያ and አርሰዲ የሚባሉ የተለያዩ ምኖች አሉ ሌኮች አሉ ማለት ነው። እዛ አካባቢ የሚገኙ ክሬተር ሌኮች ወንጪ and ደንዲ around አምቦ፣ ጌንቺ and ወሊሶ around ዝቋላ are other crater lakes። እዚህ ላይ የተጠቀሱ ነገሮች እንግዲህ የክሬተር ሌኮች ወይም በእሳተ ገሞራ አማካኝነት የተፈጠሩ ሐይቆች ናቸው ማለት ነው። እነዚህ ምን ይባላሉ? ሃይላንድ ሌክ ይባላሉ። ወይም ፕላቶ ላይ ወይም ከፍተኛ ቦታ ላይ የሚገኙ ሌክ ማለት ነው። A waterish lake is formed when the sheet of lava dams up a shallow surface depression. For example, Lake Tana was formed during the Quaternary period when a sheet of flowing lava dammed the shallow depression that had already been formed between the Gojam and Gondar massive ይለናል። እንግዲህ ዋተሪሽድ ሌክ የምንለው የሚፈጠረው በምንድን ነው? በሁለት ከፍተኛ ቦታዎች መካከል በሚገኝ ቦታ ላይ የሚፈጠር ነው። ወይም ደግሞ ምን ማለት ነው? ማሲቭ የምንላቸው ወይም ፕላቶ የምንላቸው አሉ። ስፔሻሊ አሁን ጣና እንደምሳሌ ብንወስድ በጎንደርና በጎጃም ማሲቭ መካከል ወይም በሁለቱ ከፍተኛ ቦታዎች መካከል የተፈጠረ ቦታ ነው። እዛ ቦታ ላይ የተጠራቀመ ውሃ ነው ጣናን ሊፈጥር የቻለው ማለት ነው። ስለዚህ ከዋተሪሽድ ሌክ ውስጥ እንመድበዋለን ማለት ነው። ሌላኛው ሪፍት ቫሊ ሌክ። Unlike the highland lake, the Rift Valley lakes are clustered. The Rift Valley lakes are formed in the depression and basin caused by tectonic activity. They are found in the linear pattern along the floor of the Rift Valley. እንግዲህ ሪፍት ቫሊ ሌክ የሚባሉት ክላስተርድ ናቸው ወይም ባጭሩ ስብስብ ብሎ የሚገኙ ማለት ነው። በሆነ መስመር ላይ የሚገኙ ሐይቆች ናቸው ማለት ነው። የተፈጠሩትን በዋናነት በየት በኩል ነው? በሪፍት ቫሊ ፍሎር ወይም በዛ ፓተርን ነው የተፈጠሩት ማለት ነው። እዚህ ጋር ለምሳሌ ማየት እንችላለን። እዚህ ላይ ጣና ሐይቅ አለኝ። ከጣና ሐይቅ በስተቀር በዚህ መስመር ላይ የሚገኙ ሐይቆችን ያዋቸው 1 2 3 4 5 በቃ እስከ 9 ድረስ ያሉት ማለት ነው። ለምሳሌ ዋን ሌክ አቤ
ሌክ አቤ ማለት ያትች ሌክ ነች። ሌክ አቤን ቀደም የምታስታውሱ ከሆነ አዋሽ ሪቨር የሚገባባት ነች። ሌክ ዝዋይ አለኝ እዚህ አካባቢ 2 ቁጥር ዝዋይ፣ ሌክ አብጃት አለኝ፣ ሌክ ላንጋኖ አለኝ፣ ሌክ ሻላ፣ ሌክ ሐዋሳ፣ ሌክ አበያ፣ ሌክ ጫሞ፣ ሌክ ጨው ባህር። እንግዲህ በዚህ በቅደም ተከተላቸው ይሄ መስመር እንግዲህ ዲያጎናል የተሰመረ መስመር ነው ማለት ይቻላል። ይሄ ምንድነው? ሪፍት ቫሊ ነው። ይሄ መስመር ሪፍት ቫሊ ነው ወይም ስምጥ ሸለቆ። ስለዚህ ክላስተርድ ናቸው፣ የተሰበሰቡ በአንድ መስመር ላይ የሚገኙ ሀይቆች ናቸው ማለት ነው እነዚህ ሀይቆች። ሌላው እዚህ ላይ የቴብል የሚያመላክተው እንግዲህ ዲቭዝ ኤሪያ ሎኬሽን ኦፍ ኢትዮጵያን ሌክስ ነው። እነዚህ ሌኮች የተለያየ ዲቭዝ አላቸው፣ ኤሪያ አላቸው፣ ሎኬሽን አላቸው። በቴብል ተቀምጦልናል። እንግዲህ ከጣና ጀምሮ ያ ማለት ከትንሹ ወደ ትልቁ ነው። ጣና አለ፣ አበያ አለ፣ ጫሞ፣ ዘዋይ፣ ሻላ፣ ላንጋኖ፣ ሐዋሳ፣ አብጃታ፣ ሀይቅ፣ ሀሸንጌ ተብለው ተዘርዝረዋል። ሀይቅና ሀሸንጌ ክሬተር ላይክ ናቸው። ከሃይላንድ ሌክ ውስጥ ይመደባሉ። ሌሎቹ ደግሞ ከአበያ ይዞ እስከ አብጃታ ድረስ ያሉት ደግሞ የሪፍት ቫሊ ሌኮች ናቸው። ጣና ሀይቅ ግን ከምንድን ነው የሚመደበው? ከሃይላንድ ሌክ ዋተሪሽድ ሃይላንድ ሌክ ብለን ነው የምንመድበው። ቴን ኤሪያውን ስናይ 3600 ኪሎ ሜትር ስኩዌር ይሸፍናል ጣና። ከዛ ቀጥሎ አበያ ደግሞ 1160 እያለ የሁሎችም የየራሳቸው ኤሪያ አላቸው ወይም ሰርፌስ ኤሪያ የሚሸፍኑት ኤሪያ አላቸው። ማክሲመም ዲፕዙን ስናይ ወይም ከፍተኛ ጥልቀቱን ስናይ ጣና ከፍተኛ ጥልቀቱ እንግዲህ 9 ሜትር ይላል እዚህ ጋር 9 ሜትር ያክል ነው ከፍተኛ ጥልቀቱ የጣና የሚለው ማለት ነው። ታይፑ እዚህ ጋር ተቀምጧል። ከሃይላንድ ነው የሚመደበው። ሌሎች እንደነገርኳችሁ እዚህ ላይ ሪፍት ቫሊ ሪፍት ቫሊ ሪፍት ቫሊ ይላል ሁሉም። እዚህ ደግሞ ሃይላንድ ሁለቶቹ ሀይቅና ሀሸንጌ ሪፍት ቫሊ ማን ነው ሃይላንድ ናቸው። ሃይላንድ ሆኖ ክሬተር ሌክ የሚባሉ ናቸው። እዚህ ላይ ደግሞ ሃይላንድ ሆኖ ከዋተሪሽድ ማለት ነው። ዜን እዚህ ጋር ዲፐስት የሚባለው ወይም በጣም ጥልቁ የሚባለው ማን ነው? ሻላ ነው። 266 ሜትር ያክል ጥልቀት አለው ማለት ነው። 266 በጣም ቅርብ የሚባለው ደግሞ 4 ሜትር ድረስ የዝዋይ ሀይቅ ነው። የዝዋይ ሀይቅ። ስለዚህ ሀይቆችን ኢትዮጵያ ውስጥ ያሉ ሀይቆችን በዚህ መንገድ መረዳት ያስፈልጋል። ሌላኛው ሲግኒፊካንስ ኦፍ ኢትዮጵያን ሌክ ኤንድ ሪቨር። ሲግኒፊካንሳቸው ምን ይመስላል? አሁን ሌኮችና ሪቨር ኢትዮጵያ ውስጥ Ethiopian river and lake are very important natural sources for the development of the socio-economic and aesthetical value in the country. Some of their general importance are given briefly below ይላል። እንግዲህ ኢትዮጵያ ውስጥ የሚገኙ ወንዞችና ሀይቆች እጅግ በጣም በኢኮኖሚውና በሶሻሉ ዘርፍ ከፍተኛ ወይም ሶሾ ኢኮኖሚክ የሚባለው ማለት ነው በጥቅሉ ከፍተኛ የሆነ ጠቀሜታ ያላቸው ናቸው። እያንዳንዳቸውን ስናይ እንግዲህ ኢንፍሉዌንሳቸውን ወይም ባጭሩ ኢምፖርታንሳቸው ምን ይመስላል የሚለውን ስናይ የመጀመሪያው ሃይድሮ ኤሌክትሪክ ፓወር ጄኔሬሽን ነው ወይም ለመብራት ምንጭነት ያገለግላሉ። ሪቨርስ አር ዘ ሜን ሶርስ ኦፍ ሃይድሮ ኤሌክትሪክ ፓወር ሰፕላይ ፎር ዘ ካንትሪ። ፎር ኤግዛምፕል እዚህ ላይ የተዘረዘሩ በርካታ ወንዞች አሉ። በእነዚህ ወንዞች ኤሌክትሪክ ፓወር ይመረታል። ለምሳሌ ሪቨር ጊቢን ብንወስድ ግልገል ጊቢ 1 2 ኤንድ 3 አይታችኋል። ከጊቢ ነው ግልገል ጊቢ የሚባል ወንዝ ማን ነው ግድብ ታውቃላችሁ፣ ወይም ዳም። ግልገል ጊቢ 1 ግልገል ጊቢ 2 ግልገል ጊቢ 3 የሚባል ሃይድሮ ኤሌክትሪክ ፕላንት አለ። አዋሽ ሪቨር ደግሞ አዋሽ 1 2 3 ተብሎ ፕሮጀክት አለ የአዋሽም ለመብራት ምንጭነት። ሪቨር ፊንጫን ብትወስዱ ፊንጫ ሃይድሮ ኤሌክትሪክ ፓወር ፕሮጀክት አለ። ተከዜም እንደዛው። መልካ ዋቀና የሚባልም አለ። መልካ ዋቀና ዋቢ ሸበሌ ሃይድሮ ኤሌክትሪክ ፓወር። ኮይሻ የሚባል ደግሞ አንደር ኮንስትራክሽን ነው፣ እየተሰራ ያለበት ነው። ኮይሻ ሀይቅ ነው። እዚህ ጋር ደግሞ እንደ ቱሪስት መስህብነት ሆኖ በአዲስ ፕሮጀክት ተነድፎለት እየተሰራ ይገኛል። ሌላኛው ግሬት ኢትዮጵያን ሬኔሳንስ ዳም ወይም የህዳሴው ግድብ ማለት ነው። ፕላንት አንደር ኮንስትራክሽን ነው። ይህም እየተሰራ ያለ ነው። ታላቁ የኢትዮጵያ ግድብ ማለት ነው። ስለዚህ ለሃይድሮ ኤሌክትሪክ ፓወር ከፍተኛ የሆነ አስተዋጽኦ አላቸው ወንዞችና ሀይቆቻችን ማለት ነው በዋናነት። ኦኬ፣ ሌላው ፊሸሪ ወይም አሳ ማርባት ጋር በተገናኘ ኢትዮጵያን ሪቨርስ ኤንድ ሌክ አር
also the country's main source of fish እንግዲህ በከፍተኛ ሁኔታ ለአሳ ምርትነት ያገለግላሉ ወይም ማምረቻነት እንደ ሶርስነት ወይም እንደ ምንጭነት ያገለግላሉ። ለምሳሌ ሌክ ጫሞ፣ ሌክ አበያ፣ ሌክ ጣና፣ ሌክ ባሮ እነዚህ በከፍተኛ ሁኔታ አሳ የሚገኝባቸው ወይም የሚመረትባቸው ሐይቆች ናቸው። ሶስተኛ ሜጀር ኢሪጌሽን ስኪም ለኢሪጌሽን ወይም ለመስኖ they are given a very important water source for irrigation. river አዋሽ is the most utilized in this regard. በዋናነት አዋሽ የአዋሽን ወንዝ ምንወስድ አዋሽን በከፍተኛ ሁኔታ ለመስኖነት ይጠቀሙበታል። This is because of the flat plain is crosses from hundreds kilometers እንግዲህ ለብዙ 100 ኪሎ ሜትሮችን ሲጓዝ ፍላት ሰርፌስ ነው ወይም ልክ ሜዳማ በሆነ ዋይ ነው የሚጓዘው። ሜዳማ በሆነ ዋይ የሚጓዝ ከሆነ ደግሞ ለመስኖነት ወይም ለመጥለፍ ምቹ ይሆናል ማለት ነው። ነገር ግን ሌሎች ወንዞችን ለምሳሌ ልክ እንደ አባይ ያሉ ወንዞችን ብንወስድ አባይ በሸለቆ ውስጥ ነው የሚጓዘው። በሸለቆ ውስጥ በጣም ዲፕ ጎርጅ የሚባል በጣም ዝቅተኛ በረሃ በሚባል ጎርጅ ውስጥ ነው የሚጓዘው። ስለዚህ እሱን ለመጥለፍ ትንሽ ያስቸግራል። ኦኬ አባይን ለመጠቀም የግድ ግድብ ነገር መሰራት መቻል አለበት ማለት ነው እንጂ እንደ አዋሽ በቀላሉ ጠልፎ መጠቀም ላይቻል ይችላል። ሌላኛው ናቪጌሽን ነው። The river Baro is the only river in Ethiopia used for water transport. Similarly, Lake Tana, Lake Zawai and Lake Abaya are also important island water way ይላል። እንግዲህ ናቪጌሽን ማለት የሆነ ለመጓጓዣነት ወይም ለትራንስፖርት ማለት ነው። የውሃ መጓጓዣ አለ። ለምሳሌ ጣና ደሴቶች አሉ የተለያዩ ገዳማት ውስጥ ላይ ስላሉ እነሱን ለመጎብኘት በወንዙ ላይ ኢንጆይ እያደረግን በጀልባ ልንጓዝ እንችላለን ማለት ነው። ሌሎች ወንዞችም ላይ እንደ ዝዋይ፣ አበያ ለምሳሌ ሐዋሳ ሐይቅ ወይም ፍቅር ሐይቅ እነሱንም እንደ ምሳሌ መውሰድ ይቻላል። ለናቪጌሽን ፐርፐዝ ያገለግላሉ። ሌላኛውና የመጨረሻው ደግሞ ቱሪዝም ኤንድ ሪክሬሽን እንደ መዝናኛነት ማለት ነው። Ethiopian lakes and rivers provide recreation, resorts and aesthetic value. Their scenic beauty emanate from the rich variety of birds, fish, and other wildlife. Spectacularly deep gorges, waterfalls, all description and mists they produce. ባጭሩ ይሄን አጠር ለማድረግ ያክል ለቱሪስት ወይም ለቱሪዝም እና ለሪክሬሽን ለመዝናኛነት እና ለቱሪስት መስህብነት ያገለግላሉ። ለምሳሌ እንደነገርኳችሁ የተለያዩ ሐይቆች አሉን። እነዚህ ሐይቆች ውስጥ የተለያዩ የአዋፋት ዝርያ ያሉ በርዶች በውሃ ላይ የሚኖሩ በርዶች አሉ። ውስጥ የሚኖሩ የተለያዩ እንስሳዎች ይኖራሉ። ለምሳሌ እንደነ ጉማሬ፣ አዞ የመሳሰሉ ነገሮችን ለመጎብኘት። ከዛ በተጨማሪ ደሴቶች ይኖራሉ ሐይቅ ላይ። እንዲሁም ደግሞ ወንዞችን ብንወስድ ወንዞች ላይ ለምሳሌ ፏፏቴዎች ይፈጠራሉ። ላይክ ለምሳሌ እንደ ጢስ አባይ አይነት ፏፏቴ እነሱ ለቱሪስት መስህብነት ወይም ለሪክሬሽናል ሪዞርት ወይም የተለያዩ ሪዞርቶችን እዛ አካባቢ ላይ በመስራት ጥቅም ላይ መዋል ይቻላል ማለት ነው። እነዚህ ነገሮች እንግዲህ ጠቀሜታዎች ናቸው ማለት ነው። ኦኬ ሶ ጋይስ እንግዲህ ይህንን ይመስል ነበር የዛሬው ክላስ። በሚቀጥለው ክላስ ደግሞ በፓርት 2 ሜጀር ሶይል ታይፕስ ኦፍ ኢትዮጵያ በሚል ቶፒክ የምንገናኝ ይሆናል። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በድጋሚ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ፓርት እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።